ಏನನ್ನು ಸಜ್ಜುಮಾರಿ? ይህንን ያህል ቅንጦት አስፈላጊ ነው? የሌለ ነገር እኮ ነው። ወይዘሮ ሱዛን ለማለት የፈለገችው በዚህ ክፍል በኩል ኩላሊት ከለገስን አሪፍ ኑሮ ይኖረናል። መልእክቱ ግልጽ ነው ብዬ አስባለሁ። አሁን ስለዛ ነገር ግድ የሚሰጣት ይመስላል? ምንም ቢሆን እኮ እናት ነች። አምላክ እሷን በፈተነበት መንገድ ሌላ ሰው አይፈትን። አሜን። ዋው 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 ዋው! ቦዝ ፈረስን እንደዚህ በአካል እናየዋለን ብላችሁ አስባችሁ ታውቃላችሁ? ኑ እንጂ ወደ ታች እንሂድ። እስኪ ዝም በል። ና በቃ ሰውዬ፣ እኔ እናንተ ታች እንሂድ። እሺ እሺ፣ በቃ እንሂድ። መቼ ነው እንደዚህ አይነት ሆቴል ደግመን የምናየው? ና ያ ከድር የሚባለው ማን ነው? መርትን ከትምህርት ቤት የሚያውቀው ጓደኛ አይደለም። እሱን አውቃለሁ። ምንድን ነው ነገሩ? እኔ አላምንሽም ወይዘሮ ማጅዴ። እና ከድርና አላውቀውም እያልሽ ነው? እንደዛ ነው? እመቤት፣ እኔ አላውቅም ብያለሁ ሱዛን። ለስንትና ስንት ዓመት አላስመሰልሽም? ቢያንስ በዚህ ጊዜ እንደዚህ አታድርጊ። አሁን እያቀለድሽብኝ ነው የሚመስለው። ቆይ ምንድን ነው ያልኩት እንዴ? ጠዋት ላይ በጣም ደስ ብሎት ነበር። ኤጄን አግቢኝ ብሎ ሊጠይቃት ነበር። ማለቴ ልክ ወጥተው ሲጨርሱ ሰርፕራይዝ ሊያደርጋት ነበር። ለዛ ይመስለኛል ይሄ የሆነ። ወንድሜ ሌላ ነገር እያሰበ ነበር። ካለበለዚያማ ለዛ ይሆናል የወደቀው። እና እኔ ደግሞ አበረታታሁት። እኔ እንዲያደርገውና ውስጡን እንዲከተል ጠየቅኩት። እንደዛ ብዬ ባልመክረው ጥሩ ነበር። ማድረግ አልነበረብኝም። ይሄ ሊፈጠር እንደሚችል ማወቅ ነበረብኝ። ማርትን ማስቆም ነበረብኝ። እሱን ማስቆም ነበረብኝ። አሁን ነበረብኝ እያሉ ለማሰብ ጊዜው አይደለም ከማል። ለልጅህ አሁን አንተ በጣም ታስፈልገዋለህ። ደግሞ መጥፎ ነገር አልተናገርከውም እኮ። ጠንካራ እንዲሆንና ለሚወዳት ሴት ማድረግ ያለበትን እንዲያደርግ ነው የነገርከው። ምን ላደርግለት እንደምችል ነው የጠየቅኩት። እሱ ላይ አንተ ጥፋት የለብህም። ማንም ሰው ባያውቀውም እኔ ያውቀዋለሁ። የሆነ ነገር መሆን ያለ ወንድሜ፣ ድጋሚ የሆነ ነገር እያቀድክ ይመስለኛል። ደግሞ ማቀድ አለብህ። እንደዚህ አይነት እድል ከስንት አንዴ ነው የሚገኘው እና በደንብ አጋጣሚውን መጠቀም አለብህ። እሱን ተው እባክህ አጎቴ። ምግብህን ብላ፣ ጠጣ፣ ፈታ በለሽ። ማሰቡንና እቅድ ማውጣቱን ለእኔ ተው። የከማልን ስም ካለ ስድብ ጠርተው አታውቅም። ግን አሁን ከመሬት ተነስተ ለእሱ ልጅ ብለ ቀዶ ጥገና ልታደርግ ነው። ይህንን ነገር አላምንም። ምን አስበህ ነው ከድር? አንተ የፈለግከውን ማሰብ ትችላለህ አጎቴ። እና ያገባኝ አገኘ ነው። የትኛው ነው ዶክተር አሪፍ? ከድር ፍጠን ከማል፣ ቀዶ ጥገናውን ቶሎ ማድረግ አለብን። እሺ፣ እናሳውቃቸዋለን እና የሚያስፈልገውን ዝግጅት ማድረግ ትችላለህ። አመሰግናለሁ። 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 ሌላ የምትፈልገው ነገር አለ አለቃ? አይ አያስፈልግም፣ ከበቂ በላይ አለ። ሌላ ምንም አያስፈልግም። መልካም ማል። አመሰግናለሁ። ልጄ ና ቁጭ በል እባክህ። እንዴት አደራችሁ? እንዴት አደርሽ? ቁርስ እዚህ ድረስ ማዘዝ አስፈላጊ ነበር ፋዲል? እባክህን። ውይ ፈጣሪ፣ እንደው እታች ሄደን መብላት እንችል ነበር እኮ። ደህና አደርክ ልጄ? ና እንቀመጥ። ሙሉ የምግብ ዝርዝሩን እኮ ነው ያዘዝከው።
ሁሉ ጊዜ እንደ ባሪያ ነበር ስንኖር የነበረ ቢያንስ ለትንሽ ቀን እንደ ንጉስ እስቲ እንኖር ዳቦል ተቀበለኝ ትችላለ አንድ ነገር ልንገርሽ የኔ ኑሮ የሆነቴን ምልሽ የኔ ኑሮ ማለት የለት ተለት ኑራቸውን እንደዚህ ሚኖሩ ሰዎች እንዳሉ ታውቂያለሽ ከኛ እኮ አይሻሉ እኛም ሁለት ጆሮና ሁለት እግር አለን አይንም አለን ልባችንም እኮ ደም ነው የሚያሰራጨው እኛም እኮ ስንደሰት እንስቃለን ስናዝንም እናለክሳለን እኛም እኮ ሰዎች ነን እኛም ያምላክ ፍጥረቶች ነን ለምንድን ነው እኛም እንደዚህ ማንኖረው እኛ እንደዚህ እንድንኖር ስለማይገባን ይሆን ወንድሜ በስራችን ለፍተን ያገኘነው ነገር ስላልሆነ ይሆን ሁሉም እንደዚህ ተንደላቆ የሚኖሩ ሰዎች እዚህ ደረሱት በልፋታቸው እኮ አይደለም አ ሁሉም ይገባቸዋል እኛ ግን አይገባንም ነው እንደዛ ነው ከኛ ውጪ ሁሉም ይገባቸዋል ነው ነገሩ ባክሽ እርሽው አይ እርሽው ባክሽ ንንጉል ቁርሱን በደንብ ብትዝናናበት ይሻላል አጎቴ ከማየ ጋር ስለተጣላ ብቻ እንደ ንጉስ መዝናናቱ ሊያመልጥ አይገባም አዎ ልክ ብለሻል ማሪ እንኳን ደህና መጣ አለቃ ዶክተሮቹ ለመርት መለገስ የሚችለው ሰው ካድር ነው ብለዋል። ካድር ሁሉም ነገር አሁን ባንተ እጅ ነው። የልጅህ ህይወት ባንተ እጅ ነው ያለው። ያልሻለሽ የልጅ ሲወት ባንተ እጅ ነው ነው ልጅሽ የሚወደው ምግብ ሪዝቶ በንጉዳይ ነው አይደለ? አዎ የሚወደው መጠጥ ወይን ነው። የሚወዳት ከተማ ሮም ነች። የፍቅረኛው ስም ኤጄ ነው። ከዛ በፊት የነበረችው ፍቅረኛ ስም ደግሞ አስሊ ነው። ምርት ቡኒ ጸጉር ያላቸውን ሴቶች ይወዳል አይደለ? ግን ወርቃማ ጸጉር ያላቸውን ሴቶችም ይወዳል። አሪፍ መኪናዎችንም ይወዳል። ተራራ መውጣትም ይወዳል። መቅዘፍም እንደዛው ሁሉንም ነገር ነው የሚያረጋው። እንዴት ነው ሁሉ ነገር ማቀው? ምክንያቱም ይወቱ ለብዙ አመታት ተከታተል ነበር። በኢንስታግራም በትዊተር በሌላም በሌላም ከተተለው ነበር። እና ምን ባጠራው ቁጥር ራሴንም ጠይቀው ጥያቄ አለ። ሁለታችንም አንድ አባት ኑሮን እንዴት ነው እንደዚህ አይነት የተለያየ ኑሮ ይኖር ነው ላለው? የተለያየ ህይወት ስል ደግሞ በሷ ይቀናው እንደምስልሽ። አዎ በርግጥ ይቀናውባቸው ነገሮች ይኖራሉ አልዋሽም። ግን ዞሮ ዞሮ ይሄ ሁሉ ነገር አይደለም ዋናው ነጥብ። እኔ ምቀናው በሌላ ጉዳይ ነው። እኔም ያስፈልገኛል ብዬ በማሰበው ጉዳይ ሁሌም አባቱ ከሱ ጋር ነበር። ምርትና አባቱ ለማብረው ናቸው። ሁሌም አብረው ነበር።
مرتين أباتو لفرس كل بعيدال كذا مرتين إنستغرام ليلقوات أنا أغنيه الله إنترنت لي بيجي زوا أغنيه الله مرتين أباتو ترى رأيه تالو كذا مرتاون فوزون لقوال أنا دمو لقكم باندي أوالله مرتين أباتو كذا أكيد الله الناس ينورون الناس ينورو تبلك أشون الله كذا إنشال ليش وزير سوزان وزارو سوزانياتو كمال دربا بوابا لبيت بات ام كون جوهيو تالش هلوم نگر سلامنا بات ام دس ميليو تالش انشي منم يگو دلبش نگريل يو تانشي گا مولو نج انياس گن انيا دمو إنّا لندرس الشأن، إنّا مولانا برن، سوستا شيء ماتا، أبرنا راتن برانا بر، كنان دوم بر بارونو، يناتي مالك عند سو بيشام ميزنو. لجي، أباك، أهون لزيك زيهم بوثاهم ما يدلهم، أباك. آي نزيه نكرو شوم مبالي لباتو، ما نأوكان، هو تكون متقم متنا كرادة لجي. يكادو تغنى مارغولي لموت كده سمايل نغرات بلجي اي تاوك دمو وسط يالو نغر لي هدي يشلال كذا وزيرو سوزان نزين نغروچ اتاوقاچوم نبره ماننم سو منم ما يهونم كدر انغدي هيوت بتام يما تگمت نغر نچ زاري مرتيوت ني يجلي نچ انديت اندزي ليون يشلال انا دمو ليلو أنا بيت سمونا تشنس اسم بانشي جوستنو ألغا باني لا سرداش أنا ودك دوت غنوك فرقا با أنا لمرت كولالتين لقسال مرقا قد تجهلش عايزو شي زرو سوزا لانچ ليش سل راسي نيوت ستالو گن عند نگر فلگالو اني كولالتين ستالو انا انچ دمو نيا لننور يالچالو نيوت سچنالش انا انا سلازي كاتو كمال گت فچالش انا دمو لاتو كمال اناتين تاگباتال انا بس تمچرشا كهارا تامت بوالا ملسن بيت سبنو نالت ايهن نمفلقو يما تقبلو كونا كنان تا غير مرتقبر لگنيالو ينان تا مرچان من دنيا متاورو راسن تادامتو الله غير اه ما ياتچنك ياتچنك አሁን ነው ይሄን ነገር ታቆማለ ስላልከው ነገር ይቅርታ ትጠይቃለ ግልጽ ነው አይደል እና ይሄን ኑርደት አሁን ነው ታቆማለ እማ የማረገው ነገር በደንብ አቃለሁ መርት እንዲኖር የሚፈልግ እዚህ ክፍል ውስጥ ካለ እኔ የምፈልገው ነገር ይሰጠኛል አንተ ሱዛን ቆይ አንተ እኔን በልጅህ ህይወት ያስፈራራህ ነው እንዴ አይኔን እያየህ የልጅህን ህይወት عند مدرادر يا يتا تكمل كبتنا عند زانو نجارو. أنا ما ننام ياسفر على رايد اللي مزارو سوزان. لجيش عندي نور من عند ياسفر اللي جوينا جركوش نالو. يا لجيش نفسي مترفو بانشو ساني نو بني اللي. يا مرت تعرفن تاي تاوق كده مو هيت يا كبار اللي. عيد الله تو كمان. كتنا سوند بيتنا سالو لتالو ل تشيك متالالج يقرتا دكتور يتيقاچو يطرطاري مرمراوش درسوال لك اندا گمتكوت درتو لاي فساش بستوال يجي اهونو نو مساريو نامچو انا بزاو دكتور عارف انطرو
ምንድነው ነገሩ? ምንድነው እሱ? ምንድነው ነገሩ አያቴ? ለምንድነው ምንም የማይሉት? ከድር ረፍ ወደ ራስ ተመለስ። እኔ እናተ ነኝ። እንዴት እንደዚህ አይነት ዛቻ ታካይዳለ? ያሁን በእኔ ስም ጭራሽ አታውቀኝም እንዴ? ከድር አታውቀኝም ማለት ነው? እኔ እንደዚህ አይነት ስምምነት እንደማልቀበል እንዴት አታውቀም? እማዬ እስካሁን እየተሰቃየሽ ስቃይ አልበቃሽም? ይሄንን ባዶ ኩራትሽን ተይው። ኩራትሽ በዚህ ሰዓት እኮ ምንም አይጠቅምንም። ከድር እናንተ ማውራት የለባችሁ። ሁለታችሁም መቼም አፋችሁን ከፍታችሁ ለዚህ ሰውዬ ልክ ልኩን አልነገራችሁትም። እናንተ ከሱ ምንም አልፈለጋችሁም። እሱ ከኛ ሁሉንም ነገር ነበር የፈለገው። እኛ ዝም እንድንል አዳና ውስጥ እንድንኖር ከዛ እንዳንወጣ አረገ። አዳና ውስጥ እንድንቆይ ያረገ። ይሄ ሳይበቃችሁ ከስንት አንዴ ሲመጣኛ ደስተኛ እንድንሆን ፈለገ። ግን አንዴ እሱን እንኳን ተመልከቱት። እኛ ልቡ ስላለው ነገር እንኳን አንዴ ማወቅ እንኳን አይፈልግም። ለውድ ልጁ ኩላሊት ሲያስፈልገው እኛ ለመጠየቅ መጣ። ዝም ብላችሁ አምጡ ማለት እኮ ነበር የቀረው። አሁንም ግን አይበቃሽም እማዬ? አይበቃም እማዬ? አይበቃም? ስለ እሱ ለሚጠይቁኝ ሰዎች ባለቤቴ ሞቷል ማለትሽ አይበቃም? ሀስረት አባቴ ሞቷል ማለቱ አይበቃም? ለዛውም እጮኛው ለሚሆን ሰውዬ አይበቃም እንዴ እማዬ? አይበቃም እንዴ? ሰልችቶኛል። ለአንተ ይበቃ ይሆናል ልጄ። ለራሴ የምትፈልገውን ነገር ጠይቅ። እኔን እዚህ ነገር ውስጥ አታስገባኝ። እኔ ከዚህ ነገር ውጪ ነኝ። ቶሎ በሉ ቶሎ በሉ። አንዴ አሳልፈን አሳልፈን። ይቅርታ። ምንድነው ምንድነው አያቴ? ምን እያደረጉ ነው ወንድሜ? ተረጋጊ ማሪ። ዶክተሮቹ ማድረግ የሚያስፈልገውን ነገር እያደረጉ ነው። ውጭ ልትወጡ ትችላላችሁ? ውጭ ቆዩ እባካችሁ። እመቤት እባክሽን ውጭ ጠብቂ። እመቤት ውጭ እባክሽን፣ እባክሽን ውጭ ነይ፣ እባክሽን ነይ፣ ተከተኝ ነይ። ከአዳና ጀምሮ ይህን ስታስብ ነበር? እስከ 11ኛው ሰዓት የጠበቅከው ለዛ ነው? ለልጃችን አማራጭ ለማሳጣት? እንደዚህ እያወራ መጥፎ ሰው ልታስመስለኝ አትሞክር። ለሁሉም ሰው የሚያመች አማራጭ ነው የቀረብኩት። የመርትን የቀደመ ሕይወቱን ነው የምመልሰው። እናቴና አቴ ደግሞ አንተ ለብዙ ዓመታት የነፈካቸውን ክብር ያገኛሉ። እኛ ምንም ክብር አያስፈልገንም ከድር። ምን መሆን ነው ግን? በአንተ ቤት ጀግና መሆን ነው? ምን እያደረግክ እንደሆነ አስበሃል? ይሄ ያሳፍራል እንጂ ምንም ጥቅም የለውም እኮ። ዛሬ ክፍያ ቀን ነው አስረት። ዛሬ እንከፈላለን። ዛሬ ያለፈው ዕዳ የሚከፈልበት ቀን ነው። ይህንን ሁሉ ዓመት አንተ ልብ ውስጥ ንዴትና ሐዘን ሞልቷል እና አሁን በመጥፎ መልክ ታግሎ እየወጣ ነው ያለው። ከሞት አፋፍ ባለ ነፍስ እኮ ነው እየተደራደርክ ያለኸው ከድር። እባክህ የምታደርገው ነገር አስተውል ከድር። አቁም። እኔ እንደ አንቺ ትሁት መሆን አልፈልግም። በጣም ይቅርታ አስረት። አንቺ የህልም ዓለም ውስጥ ነው የምትኖሪ። እኔም ያንተን ያህል ነው እየተሰቃየ ያለሁት። ግን ያ ሁሉ ጉዳት መጥፎ ሰው እንዲያደርገኝ አልፈቀድኩለትም። አሁን እኛን የሚያሳፍረን ነገር እንጂ የሚያኮራንን ነገር አላደረክም። እኔ ነኝ የሚያሳፍር ነገር ያደረኩት? እሺ፣ ግን ቢያንስ እድሜ ልኬን ከማፍር አንዴ ባፍር ይሻለኛል። ይበቃል፣ ዝም ብለህ አትልፋ። የኔና የከማል ትዳር ትናንትና ነው ያበቃው። ከሰማሁት ነገር በኋላ ከከማል ጋር በጭራሽ መቀጠል አልችልም። ግን ይህንን ነገር እወቅ፣ ይሄ ትዳር የተቋጨው አንተ ስላልክ አይደለም፣ እኔ ስለምፈልግ ብቻ ነው። አሁን በዚህ ሰዓት ከመርት የሚበልጥብኝ ነገር የለም። ጊዜ እየፈጀን ነው፣ ቶሎ ሆስፒታል መሄድ አለብን። ሁለተኛው ኩላሊት እንደዚህ በቶሎ ይበላሻል ብዬ አልገመትኩም ነበር። ከዚህ በላይ መጠበቅ አንችልም አለቃ። ቀዶ ጥገናውን በፍጥነት ማድረግ አለብን። በል እንጂ ከማል። በእንደዚህ አይነት መንገድ ቤተሰብ ተመስርቶ አያውቅም ልጄ፣ ለማንም ሰው አይጠቅምም። እባክህ የምታደርገውን ነገር አስብ። አሁን በዚህ ሰዓት ከኛ የማይጠበቅ ነገር አታድርግ እባክህ። ከኛ የማይጠበቀው ምንድን ነው? ከኛ የሚጠበቀው ማየ መብታችንን መጠየቅ፣ ዝም ብለን የወረደ ህይወት እየኖረ መቀጠል ነው? ቁስል እንዳለባቸው ሰዎች ዝም ብለን ተሸፍነ መኖር አለብን? ወንጀለኛ የሆነን የሚመስል መኖር አለብን? አይገባሽም እንዴ? ህይወታችን ጭራሽ ከድሮ አሁኑ ይብስበታል። ይህን ሁሉ ችግር አሳልፈሻል። የሆስፒታል መግቢያ በጋዜጠኞች ነው የተሞላው። አሁንም ቢሆን ስለ ሁሉ ነገር መስማታቸው አይቀርም። ነገ ጧት ጋዜጣ ላይ ፎቶቻችን ሲወጡ ምን ልታደርጊ ነው ማየ? የዛኔ ምን ማድረግ ትችያለሽ? ሀስረት ትምህርት ቤት ምን እንደምትወል ልንገርሽ? አታውቂም። ተማሪዎቹ ክፍል ውስጥ የማይሆን አስተያየት ነው የሚያዩት።
ልንገርሽ በጣም ብዙ አልባልታ ነው የሚኖረው ማንንም ሰው ደሞ ዳግመኛ ምን እንዳሳለፈን አይጠይቀን ማንንም ሰው እንደዛ ያረግማዬ ሁሉም ሰው ዝም ብሎ ነው የሚያፈርድብን እኛን እንድጋሚ ምን እንዋረደው ለምንድን ነው ታዲያ ይሄን ማገባሽ ማዬ ሁሉም ቁጭት ድጋሚኛ ላይ ነው የሚያርፈው በእናትሽ ማዬ ተረጅኝ እኔ ሌላ ምንም ማረግ አልችልም ምንም አማራጭ የለኝም እኛን የሚንከባከበን አባት ስለሌለ እኔ ነኝ አንቺና አስረትን መንከባከብ ያለብኝ አንድ አባት ለቤተሰቡ ማረግ ያለበትን እኔ ማረግ አልችልም ምንም ላረግ አልችልም ልጄ እኛን መንከባከብ ከሆነ ፍላጎት ይሄ አይደለም ትክክለኛው መንገድ እስቲ እባክህ ቸካትበል አንተ የምትጠይቀኝን ማድረግ እኔም ቦን አልችልም አላደርገውም የትኛውም ፍራአት ያለው ሰው ይሄንን ነገር አያደርገውም ልጄ እኔ ማለት ያለብኝም ብያለሁ አሁን አንቺ ምርጫ ነው ለታስቢበት ቻለች የምትፈልጊውን አርጊ ከዛ በኋላ ንገሪኝ ግዴታዬን ተውጥቻለሁ ከድር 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 እንደዚህ ማታደርግም እኔ አልፈቅድ በፈጣሪ ተው እንጂ ምን ልታረግ ነው እ ሰው ቀጥራ በግድ ሆስፒታል ታስወስደኝ ነው ምን ልታረግ ነው ንገረኝ እስቲ በግድ ቀዶ ጥገና ክፍል አስገብተህ ኩላሊቴን ታስወስድ እንደሱ ነው የምታስበው እንዴ ስማ አንተና መርትኩ ወንድማማቾች ናችሁ ሁለታችሁም ልጆቼ ናችሁ ለኔ ምንም አትለያዩ ሞት አፋፍ ላይ ያለው ልጄ ወንድምህ ነው ሌላ ሰው አይደለም እንደዛ አይደለም አቶ ከማል ህይወት እንጂ ወንድማማቾች የሚያረግን አንተ እንደምትለው ደም አይደለም ያ ህይወት ለኛ የማይመጥር መስሎ ነበር ስለዚህ እኔ እህት ብቻ ነኝ ያለኝ እሷም ሐሰት ነች ከድር ከድር ቆይ ከድር ቆይ አንዴ ከቻልክ ባካ ተከተለኝ ስማ ምርትኩ ምንም ያጠፋው ነገር የለም እሺ እኔ እንድጎዳ እንደምትፈልግ አውቃለሁ ግን ልጄ ምንም ዋጋ መክፈል የለበትም እባክህ አሁንም አይገባም አይደለ አይገባም እንዴ አሁንም አይገባም ስማ እኔ እኮ ካንተ እርዳታ አልጠየቅኩም አቶ ከማል እሺ እናቴና አህቴ ካንተ የሚገባቸው ነው የምጠይቀው አሁን የዕዳ ጉዳይ አለ ከድር እሱ ዕዳ ግን የኔ ዕዳ ነው መርት ላይ ምንም ዕዳ የለበትም አንተ ልክ እንድትሆን ሲባል እሱ መሞት አለበት እኔን አይደለም አንተ ማሳመን ያለብህ ከማል ስማ ባለቤትህ ለመፋታት ፍቃደኛ ነች አሁን አንተ ማሳመን ያለብህ እናቴን ነው በል መልካም እድል ከድር እኔን አዳምጠኝ ምታኝ ምታኝ ለምን ትፈራለህ እንደ ጨው አባት አትያዘው ፊቴን በደንብ ምታኝ ምታኝ ያንተ ጉዳይ ብቻ ነው የሚታየው እ ያንተ መን ብቻ ነው የሚጎዳው ካንተ ውጭ የተሰቃየ ሰው የለም አይደል ሁላችንም የፈለግነውን ኑሮ ኖረናል አይደል አንተ ብቻ ነህ ደስተኛ ያልሆንከው አይደል እኛ መኪና ስላላቃጠልን ወይም በንዴት ስላልተናገርን ደስተኛ ነን አይደል እንደዛ ነው ከድር አጎቴ ከማል እኔ ዲቦ እኛም ከድር ምን ያሰበ እንደነበር አናውቅም ነበር እኛም እንደዚህ አይነት ነገር አልጠበቅንም እንግዲህ ምንም ማድረግ አይቻለም ከድር ነው የወሰነው ግን ይሄንን ችግር በፍጥነት መፍታት አለብን ወይዘሮ ኒልጉንም ግን የችግሩ መፍቻ ቁልፍ አላት ምን ተፈጠረ ከማል አታስብ ከማል እኔ ከድርን አናግረዋለሁ እሱን ለማሳመን የሚያስፈልገው ነገር በሙሉ አደርጋለሁ እና ዝምበል እኔን ለማታለል የምትሞክረውን ነገር አቁም አንተን አሳምሬ ያውቀሃለሁ አንተ ነህ ልጁ እንደዚህ እንዲያስብ የመከርከው አይደል እኔ ላይ ያለውን ንዴት ለራስ ጥቅም ትቀርጸዋለህ አይደል አረ እንደዛ አትበል አቶ ከማል እኔ እኮ ለመርት የምችለውን በሙሉ እያደረኩ በቃ ውጣ ውጣ አልኩ ውጣልኝ አንተ የራስ ቤተሰብ ራስ እንደሆንከው ሁሉ እኔም የራሴ ቤተሰብ ራስ ነኝ አቶ ከማል እህቴንና እህቴን ልጅ ትቼ የትም አልሄድም ከማል ፋዲል እባክህ ሁሉም ሰው ተጨናንቋል እባክህን ውጣ በቃ እነዚህ ሰዎች ብቻቸውን አይደሉም እሺ አቶ ከማል እኔን ልትረሳኝ አትችልም ይገባሃል ዝም ብለህ አትረማመድብኝም እሺ ገባህ ፋዲል ተፈጠረ
ለዚህ ማወጋን ታገኛለህ። አንተንማ ጉድ ካልሰራው እኔ ፋድል አይደለሁም ታቀኛለህ አሳያለሁ። አባዬ ካድር ቁጣን ያለው አባዬ ድጋሚ ሌላ ምርመራ ያድርጉ። እኔ ተዘጋጅቻለሁ። እኔ ልሰጠው ዝግጁ ነኝ። የኔ ቆንጆ ልጅ እንደዛማ ቀላል ቢሆን ጥሩ ነበር። ዶክተሩን ሰምተሽ ይል ከከድር ውጪ ማንንም ሊሆን አይችልም። እሺ ማሬ። ሰላም አባዬ። እምነነው መርካው ጥሩ ነው አይደለም? ለምን ነው ወንድሜን እንደዚህ ስታይ? ማሬ ምንድነው ነገሩ? ቆይ አንዴ ቺቼክ ምንድነው ነገሩ? ንገሪኝ። አያትሽን አቅርቢልኝ እስኪ። ነው ከማል አንዴ ላናግራት። ልጄ የት ነህ? ሌላኛው ኩላሊቱ ከጥቅም ውጪ ሆኗል። እሺ ማዬ መጣው። በቃ ለጋሹን አግኝተናል። እናንተ አታስቡ በቃ መጣን። ምንድነው ነገሩ ንገረኝ። አንቺ ሆስፒታል ሂጂ። ለምን? የመርት ሌላኛው ኩላሊት ተበላሽቷል። ዲያሊሲስ ያረጉለት ነው። አንቺ ሆስፒታል ሂጂ። እኔ ከደረና አስማማውና መጣል። እሺ እኔ ስለ ተዳሪም ሆነ ስለሚነሱት አልዋልታዎች አያገባኝ። ስለ ልጄ ብቻ ነው የሚያገባኝ። አንቺም ስለ መርት ብቻ ነው ማሰብ ያለብሽ። የልጄ ህይወት አንቺ በመታወጫቸው ቃላቶች ላይ ነው የሚወሰነው። እባክሽ ወይዘሮ ኒልጉን እባክሽ የምትችይውን ነገር አድርጊ። እባክሽ ለልጄ ድረሽለት። አቶ ከማል ጋር ተፋጭልሽ እና ደሞ ለአቶ ከማል እናቴን ታገባታል እና በስተመጨረሻ ከ24 አመት በኋላ መልሰን ቤተሰብ ነው። ይሄንንም ፈልጉ። የማትቀበሉ ከሆነ ከእናንተ ጋር ምርት ቀብር ላይ እገኛለሁ። የእናንተ ምርጫ ነው። እኔ ከዚህ ነገር ውጪ ነኝ። የምርት ሌላኛ ኩላሊት ተበላሽቷል። ዲያሊሲስ ይያዝ። ሁኔታ ውስጥ እንደከተትከን ተመልከት። ምን እንደሆነ ተመልከት። እስታንቡል ውስጥ ነኝ። ሆስፒታል ውስጥ ያሉትን ጋዜጠኞች እንዳናገራቸው ማትፈልጊ ከሆነ እንገናኝ። እጠብቅሻለሁ። ወይ አሁን ካንተ ጋር ማውራት አልችልም ከሪም። ምን አይነቱ ነው? ምንድነው? ምርት ትንሽ ጊዜ ብቻ ነው የሚቀረው። እባክሽ ችካት በይ። እባክሽ እየለመንኩሽ ነው። ምን እንዳደርግ ነው የምትፈልገው? ከድር ስለሚፈልግና ባለቤት ግድ ስለማይስጣት እንዳገባክ ነው የምትፈልገው? ይሄንን ነው እንዴ የምትፈልገው ከማል? ይሄንን ሁሉ አመት እኔ ብቻዬን ስለፋ ነበር። ማንም ውሽማ እንዳይለኝ ለራሴ ጥሩ ኑሮ መስርቻለሁ። እና አሁን እንደዚህ አድርጌ ሰው ሁሉ እንዲሰድበኝ ነው የምትፈልገው? እንደዛ እንዳደርግ ነው የምትፈልገው? የማይመስል ነገር እኮ ነው። እሱ አብዶ ነው። እኔ ምን ቤት ነኝ እሱን ተቀብዬ ካንተ ጋር የምጋባው? ማንም ሰው ምንም ብሎ ይጥራሽ፣ ምን አይነት ጥሩ ሰው እንደሆንሽ ለሁሉም ሰው አሳይተሻል። ማንም ሰው ምንም ሊናገርሽ አይችልም። ግን እባክሽ ተረጅኝ። እኔ ሌላ ምርጫ የለኝም። እኔ ምርት እንዲድን ብቻ ነው የምፈልገው። ከድር ለማሳመን ሌላ መንገድ ቢኖር ኖሮ ደስ ይለኝ ነበር። ግን ሌላ መንገድ የለም። ታውቂያለሽ። አለ ሌላ አማራጭ አለ ከማል። አማራጭ አለ። አዎ ለከድር እውነቱን ልነግረው ይገባል። እባክህ። አይ እንደዛ ማድረግ አይቻልም። አይሆንም ከድር። እኔ አንተን እንደተውኩህና ያንተን ስም እንዳይወስዱ እንዳደረግኩኝ ካወቀ ምናልባት ትንሽ ሀሳቡን ሊቀይር ይችላል። አንቺ አይደለም የተውሽኝ፣ የእኔ ወላጆች ናቸው ያስገደዱሽ። ከእኔ እንድትርቅ ያስፈራርተውሻል። ጥፋተኛ ሰው ካለ የእኔ ወላጆች ናቸው።
حسرت من دنيون شو ماري من تفترونه من هونش نو أباك كتوين يا قوتي كان تقارهم مورة الجلم اشي لنا قروف هديل ما انه انانو كمال بدن بتناقرن يا دل اون ان انتم لتناقرون تشلالاتو قطلو تناقرون يا قوتي اندزا لما لتفلق يا دلم قوي عند قزي ارداتا يسفلقنا لا قوتي اند فلق شماري اني لانجي مالا درقو نقريلا ليلا ما انا اللين سي جمر لانجي نمنورو سلازي نقري من دنو ايا دامت كوشنو نقري كريم اباتي ما نندوني يوقال اسطنبول يمتاو غازي تنيوچي لما ناغرنو انا ياسفر راني نو انا هون سولا غنيو نو ابو يا يمايربا اينن يرغو زنبلاني تاي منين ما تاسبي اني كريم انا ناغرو الو አሁን ራሱ አስቸጋሪ ሁኔታ ውስጥ ነን ሌላ ችግር ያስፈልግም አንቺ ከናትሽ ጋር ሁኚ ታስፈልጋታለሽ አስረት ምን ማሪ ቢያንስ ይሄን ነገር ላድርግልሽ እንጂ ስሚ እንደ ከማለ ማረባ ሰው አታስመስኝ ያኔ ነው ማዝነው አይ አጎቴ አይሆንም አይሆንም ነገርኝ የት ነው የምታገኘው አድራሻውን ስጪ በዛው የከሪምንም ስልክ ቁጥር ስጪ ለኔ ተይው በቃ سما عند زينت هوني تاوست سلاني ما سبا يتطبق به كادر سلازي كاوك ايبسال قراش زم بلو نو ميهدو قراش نغروچ باباسالو اندا تادر كادر يميلو نغر ليون ايچل انتي كادر ما قراشون باسم انكون انيا لنا سبا يكبام اندي اشي تغابانم بل اشي لمرتنا لتشيك انديت ني مناسرداچو مندني متلاچو ايكو سلانيا بتش ايدلم بتام يبزو ساووچن هيوت ني منبطبطو يم ما يون نغر نو عند زينة تدار لي فترة يجلم النات هذه من دونه تككل تككل إني أنا قرر يني لجمع موت نو كمان إني تككل إني أنا قرر ما رقص لالبن لجي يموت السنو فردش إننا من دالين تاكال تككل إني أنا قرر كاري ويني مرتون دمناو نا تككل إني أنا قرر ما رقص لالبن أدمي لكونا عند تككل إني أنا قرر قوم مأكسو يند زيلن يال لاني أباطوني يمكنك سوجي أهون أن إندالي جندون اللي تفلقال أنديت زمي بلو ورقة تبا مفرار من اللي أيالو كدر ها؟ سجمر أنت أسول ما يتنقوان الفلقم تلي لاندي أنسو سيقابوكو هولي تايوال له أنديت نومي هونو مجمر أنسو تقابتو أتو كمال لارغو نقرو أغا مكفرال لبت كزان نيالا سما تساستا الكدر أندزي بيتسو لهم فترست موكر الناتين نوم التاتو እናቴ ያን ሰው እየተወደዋለች ባቶ ደኖሮ ይሄን ሁሉ ጊዜ ትችለው ነበር በጣም ብዙ ሰዎች እሷ ማግባት ፈልገው ጠይቀዋት ነበር ግንም ቢያለች ለምን ምክንያቱም እሱን ተወደዋለች ግን ልትለው አትችልም በቃ ኩራተኛ ነች አትሎ እሷ ደግሞ የምታውቀው መስዋዕትነት መከፈል ብቻ ነው በቃ እንደዚህ ነች ይቦ ከዚህ በኋላ የሚገባት ኑሮ ትኖራለች የሚገባት ነገር ሁሉ ታገኛለች ይቦ ካዳና እዚህ ድረስ ችግር እንድትካፈል ጠራው انا هنا يا نستي وفوچو انديت ناتشو سويي مندنا وفوچو سويي بدم تنكباكباچو لبيي تسفارغالو قالا بلزا چنقلاتن نمل ايبو اسكاون درس وفوچو اندنافقو ين يالو تاقال اونتهن نو اهون يمتاسبو سلو وفوچو نو تي وي فطاري أني سكست زمبي يالي لجي كمنم نقر بلاي نو ميبل تبين يالجي هوت لاني كمنم نقر بلاي واغالو كماننم منا كمنم نقر بلاي ماننم منم ميبل منم ماي چنكني مسو يبل تبين يال آنچ تاقا بين يالش بك أكدر ميفلقو نقر نادر غال بالفلق منكوان اندزار آو باتفلق منكوان انبي بالستادة انبي بتيني متاقا بين يالش أني بلبيالو نقر بدن بتاوك الله انديت اندزينة ترارش بيجي مكبالي مسلال اندي نقر كوكو اللوم نقر سلاني ناسلان تبتشاير اللم سلاني ابتشا ما سبيل لبنم عند مرجع بچان يالو كادرن انواشوالن
ውሸት መሆን አለበት ማለት ነው። ከማል ሌላ አማራጭ ቢኖር ደስ ይለኝ ነበር። ስማኔ ምርት ቦታ ቦን ከማል ምርት ለኔ ኩራልት እንዲሰጠኝ ያሳምኖ ነበር። አው ቢያንስ ሊያሳምኖ የሚችለው ነገር በሙሉ ያደርግ ነበር። በርግጠኝነት ዛሬ ላንተ ይለህ የነበረው በሙሉ ለሱ ይለው ነበር። ኩራልት እንደተበላሸ ሳውቅ በፊት ይሰጥህ ነበር። ምንድነው የምታወራው ሰውዬ? ዝም ብለህ አትልፍልፍ። አው አባተ ሁሉ ግዜ አንተን ይከታተልሃል። በየሁለት ቀኑ ነው የሚደውልልኝ። አንተ ስልክ ስለማታነሳ እንዴት እንደሆን ይጠይቀኛል። ችግር ውስጥ በገባን ቁጥር ደግሞ ሁሉ ግዜ ያንደናል። ከመኪና ማቆሚያው ሰራተኞች ጋር የተጣላን ግዜ እስር ቤት እንደገባን አትርሳ። መቼም ማንወጣን ብለን ስናስብ ደግሞ ዋናው ፖሊስ መጥቶ ነው መሄድ እንደምንችል የነገረን። ከዛ ደግሞ የወፎዳጇ የሐባቢ ልጅ ህክምና ያሰባሰብ ነው ገንዘብ አለ። ያንን ሁሉ ኬት ያመጣን ይመስልሃል? እስኪ ንገረኝ ኬት ያመጣን ይመስልሃል? ምን ያህል ገንዘብ ነው የሰጡ? ኢብራሂም መቼም በጣም ብዙ ገንዘብ ቢሆን ነው እንደዚህ ካርከኝ አይደለም። ምንም ብትለኔ አትጎዳኝም። እኛ ወንድማማቾች ነበርን። የፈለከውን ያህል መለው እንችላል ትችላለህ። ግን ያ ሰውዬ ማለት አባተህ ከመታሰበው በላይ ይወድሃል። እኔ አንተን ከመታው እጄ ቆሻል፣ ያሳዝናል። ያ ሰውዬ ያለኝን ነገር በሙሉ በገንዘቡ ገዛው አይደለም? ገንዘብ መቀየሩ ነገር የለም። ወንድማማቾች ነን አልከኝ ከድር? ሱዚ የት ነበርሽ? ምንድነው ነገሩ? በጣም ብዙ ሰዎች ሊጠይቁ መጥተው ነበር። ምን ማድረግ እንዳለብኝ ግራ ገባኝ። አንቺ መጥተሽ ብታናግሪያቸው ይሻላል። አይደለም ማርት ማግኘት አለብኝ። እማዬ ነይ ልጅ፣ ነይ ልጅ። የከድርን ክፍል አዘጋጀዋለሁ። ከከማል ጋር ተነጋግሬ ሁሉንም ነገር ዝግጁ አድርጌያለሁ። አለው ለልጅ አይዞ፣ እጃችን ተያይዘን ከዚህ እንወጣለን። እሺ፣ ከትንሽ ጊዜ በኋላ ያልፋል። በቃ አይዞ። ነርስ እባክሽን የሚቀየረውን ቀይሪ። ወይዘሮ ሱዛን አንድ ጊዜ ውጪ ልትቆይን ትችያለሽ? አይዞ። እሺ ውዴ፣ ትንሽ ጊዜ ብቻ የኔ ልጅ። ከድር ስልኩን አንሳው። በፈጠረ አምላክ እስኪ ትንሽ ተጨናነቅ። እና ታዲያ አንቺና አባቴ የእውነት ልትጋቡ ነው ማለት ነው? ለከድር የምንነግረው ያንን ነው ሀስረት ውዴ። ስለዚህ ልትዋሹ ነው? ምን ማድረግ ይቻላል ታዲያ? ሌላ ምርጫ ሰጥቶኛል እንዴ? ሌላ ምን ማድረግ እንችላለን? እና ከድር ከቀዶ ጥገናው ሲወጣ ምን ሊሆን ነው? እኔ አላውቅም። በቃ እንዴትም ብዬ አስረዳዋለሁ ልጄ። አላውቅም፣ ብቻ አታጨናንቅኝ። እንደምንም ብዬ ላስረዳው ሞክራለሁ። በቃ ከድር የሚፈልገው ነገር ላይ እኛ መብት የለንም እማዬ። የምን መብት ነው? ቤተሰብ የመሆን መብት፣ ከአባታችን ጋር አንድ ቤት ውስጥ የመኖር፣ ስንትና ስንት ወር እስከሚመጣ ድረስ አለመጠበቅ። ወይዘሮ ሱዛን ከእሱ ጋር እፋታለሁ ካለች አብረን አንድ ቤተሰብ ብንሆን ምን ችግር አለው? እስኪ ንገሪኝ ማየ፣ ምን ችግር አለው? ሀስረት፣ አንቺም እኔም መጀመሪያ ከድር ባለው ነገር ደንግጬ ነበር፣ ግን ከዛ በኋላ ያሰብኩበትና
ከድር የሚፈልገው ገንዘብ ወይም ንብረት አይደለም ሌላ ነገር ነው ከድር የሚፈልገው ቤተሰብ ነው የተሟላ ቤተሰብ እንዲሆን ምን ችግር አለው ታዲያ ማይ እኛ ቤተሰብ አለን ልጄ አው ግን አንድ ሰው ይጎደለው ቤተሰብ ነው ያለን ማይ ቤተሰባችን የተሟላ እንዲሆን መፈለግ ምንም ችግር የለው ግን በዚህ መንገድ እንዲሆን መፈለግ ትልቅ ችግር አለው አንቺ እንደምታስቢ ሁሉም ነገር ቀላል ቢሆን ጥሩ ነበር አንቺም የምትፈልጊው ከሆነ ለምንድን ነው ቀላል የማይሆነው ነይ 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 አባትሽ እየጠበቀን ነው ተነሽ ቦርሳ ይታለ Thank you.